ለምንድን ነው የምትታገሉት አብይን ለመጣል አብይን ለመንቀል ንቅሎቹና ነቃዮቹ ውድ የአሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ ንቅሎቹና ነቃዮቹ አብይ አገራመን አገራማን አለንኛ አለናልን ደህናንን መሃል አዲስ አበባ ላይ ኢሬቻ ድምቀት መሃል ዳውን ዳውን የሚል ጥቂት ድምጽ ሰማሽ አይደል አይዞሽ አይዞሽ የማያፈራው ጋብቻ ጉዶች ናቸው እንጂማ ሰፊው ኦሮሞማ በክብር ኢሬቻውን አክብሮ ወደ ቤቱ ገባኮ የሰኔ ቅሪቶች አጀንዳ ለመጠምዘዝ ያሰሟትን ጩኸት ያየው አንዱ ነቄ ምናለኝ አለኝ መሰለሽ ተዋቸው ባክህ የወያኔ አፍቃሪና የሸኔ ቅሪቶች እንኳን አዶ ገነት ላይ አብይ አህመድ ተደራድሮ ኒውዮርክ ላይ ኢሬቻ ቢከበር ዳውን ዳውን ይሉታል ፋራ ከሚስመኝ አራዳይን ከሰኝ አለቻች ልጅ እቺን ሲለኝ ግን ድሮ ነጭ ሲያዩ መኒ መኒ የሚሉትን ልጆች ነው ያሳወሰኝ ኒውዮርክ ሲለኝ ነዋ። ሀቢብቲ ግን እነሱ ልጆች የጠፉ እኔኑ ነው መልሰሽ ከጠየቅሽኝ እንዲህ ነው እነዛ ልጆች መኒ መኒ የሚሉት ልጆች አድጎ ይመስለኛል ዛሬ በነጭ ፍርፋሪ ሀገር ለማፍረስ የሚሯሯጡት ዶላር ዶላር አይ መኒ መኒ እናልሽ ይሄን ግን ከመሐመድ ሐሰን አዲስ ከሚወጣው መጽሐፍ ላይ እቺን አረስት መዘስኩልሽ ንቅሎቹና ነቃዮቹ እስቲ ለሁኑ እንድትሆን አድርገን እንጫወታታ ወደ ዛሬው ወደ የፖለቲከኞቻችን ቧልትና ፍርስርስ የሚያደርግ መንገድ ይዘናት እንግባ በወፍ በረር ስለነዚህ ከማንነታቸውም ከፖለቲካ ትግል እውቀትም ተንሳፈው ስለሚታዩት ንቅል ታጋዮች እያነሳን ስቅቅም ፈገግም እንበላ ዛሬ ስለማወጋሽ ንቅሎች ቀድሞ የነቃው የበሻሻ የበሻሻራዳ በአንድ መድረክ ንቅሎች ብሎልሽ ነበር መረር ባለ ድምጽ ይህ በጣም የቀደመና ለወያኔና ለመሰል ልጆቿ ያላት መረር ያለች መታወቂያ ነገር ናት ንቅሎች ከዛስ ከተፍተፍ ከተፍተፍ ሲያረጋቸው የንቅል ስጋና የክትፎ ነገር ተዛላለሽም አብብቲ ካለሽም የክትፎን ነገር መርኬ ተቀምጦ ወልቂጥ ያድማ የሚጠራውን አዲሱን ፍልፈል ንቅል ጠይቂው እንጂማ እኔ ያርሲው አዳጊ ቅቅል ድንች እንጂ ንቅል ስጋ የታውቄ እናልሽ አቡቹ ያን ያላት ንቅል የምትልቃል ዛሬም ያችኑ ወያኔና በየቦታው በብሔራችን ስም ከአዲስ አበባ እስከ ወልጋ ጫካ ድረስ የፈለፈሏቸውን ታጋዮች ትገልጽልሻለች በእነዚህ ጉዶች ሁለቴ አፈርም ሸምቀቅም ትይና ደግሞ ሁለቴ ፍርፍር ብለሽ ትስቂያለሽ አንድም ትግሉ ላንቺ ነው ሲሉሽ እስቲ በሞቴ እኔ ማነኝ ባያቸው ካመለጣቸው ዶላር ነሽ ነው የሚሉሽ ተናግር ያለው እኮ መኒ መኒ እያሉ ያደጉት ልጆች ናቸው አሁንም ትግላቸው ለዶላር ነው ኦኦ ይቅርታ ለካ ዳላር ነው የሚባለው እኔ ታውቄው በጥቁርም በባንኩም ጨው ያለው እነ ከሌጅ አይደል እናልሽ እቺን ማነኝ የምትል ጥያቄ ወደ ሰሞኑ እውነት ይዘናት ብንመጣ ያው ኦሮሞ ይሉሻል እና ትግላችሁ ለኦሮሞ ነው ቲያቾ ታዲያ ፍርፍር ብለሽ መሳቅ ነዋ። አቤብቲ ከዛ ይህንኑ ምላሽ በማጠየቅ ንቅሎቹን ተፈልጊያለሽ እስቲ ነይ ከኦሮሞነት ነታን ይመዘኑ ወርቁ ቢጠፋ ሚዛኑ አይጥፋ አለ ሰው እንኳን ለኦሮሞነት መች ለሚዛኑ ሲመጥኑና እነዚህ ጉዶች እኮ እንኳን ለኦሮሞ ሊታገሉ ትግላቸው ሁሉ ኦሮሞን አያውቀውም አይመስለውም ረ እንዘርዝራቸው እንዴ ነይ ተጋባን ባሉ ማግስት የተጻፈች የማሜን የማያፈራው ጋብቻ የምትል ጽፍ እንምዘዛታ የማያፈራውና የማይፈራው ተመሳሳይ ጾታና ተመሳሳይ ክንፍ ያላቸው የሸኒንና የህዊን ጋብቻ አጋቢዎችን ነጭ ወያኔዎችን ጨምሮ ሌሎቹም ፈረሶቻቸው እንደ አዲስ በፈረሰኛነት ሊያጅቡት ሲጋጋጡ እያየን ነው እውነቱ ጋር ለመድረስ ግን በጋብቻቸው ልክ ከሰርግ ድባብም ብዙ ባልራቃቸው ጨዋወት እያጀቡ መከተል ነው የነዚህ ጉዶች ጋብቻ የማይመስል መሆኑ ብቻ ሳይሆን የማያፈራና የማይፈራም ጋብቻ ለመሆኑ ጥቂት መከተል ነው እነዚህ ባለተመሳሳይ ክንፎች ተጋባን እያሉ አዲስ ሰርግ መደገስ ያምራቸዋል ሚዲያዎችም እንደ አዲስ ዛሬ እንደተገኙና እንደተጋቡ እንድናስብ በዛም እንድንሸበር ወይ ደግሞ እንድናጅብ ይተጋሉ እውነታውን ግን እስከ ዛሬስ መች ተለያይተው ያውቁና ብለን በመጠየቅ እንጀምረዋለን። ከአማራ ክልል በፊትም ቢሆን በአገሪቱ የነበረው ሴራና መከራ ላይ ሁሉ ተጋብተው ልጅ ለመውለድ በብዙ ጥረዋል ሊያፈሩም ሊያስፈራሩም ሊያፈራርሱም ግን አልቻሉም እነሱም አጃቢዎቻቸውና አጋቢዎቻቸው እንዲሁም ድንጉጦቻቸውም ጭምር ያልገባቸው haq ቢኖር የተመሳሳይ ጾታ ብቻ መሆኑ ነው ባለ ተመሳሳይ ክንፍ ጭምር ሁለቱም የሚወክሉት ህዝብ የሌላቸው ፈረሶች ናቸው ፈረስነታቸውም አንተ ቀድመህ እንደምትጋለብላቸው የማሸነፍ አቅምም ግብም አላማም ጭምር የለውም። ጋላቢዎቻቸው በፈለጉት አቅጣጫ እየጋለቧቸው የሚፈልጉትን ማስፈጸሚያ ናቸው ከዚህ ውጪ የሚወክሉትም የሚያገለግሉትም ህዝብ የላቸውም የሚነግዱበት እንጂ ልክ ተጋባን እያሉ እንደሚፎግሩት የምር የበቀሉበት ዝርያ የሌላቸውና ዘር የማይሰጡ ፈረሶች ናቸው ወያኔ የኦሮሞ ህያው ጠላትና ገዳይ መሆኑ የአደባባይ ሐቅ መሆኑ እንደ ተጠበቀ ሆኖ ዋት ደግሞ የኦሮሞና የድፍን ኢትዮጵያውያን ታሪካዊ ጠላት ከመሆኑ ባለፈ ትግራዋይንም የማይወክል መሆኑ ነው ስለነሱ ታግሎም ሰርቶም ዘር አልባ ነው ዘር በሌለበት ደግሞ ምርት ከየት ይመጣል እነዚህን የኦሮሞም ሆነ የትግራይ ማህጸን ያላበቀላቸው ማህፀን ረጋጮችም ናቸው ደግሞም እኮ ለውጤታ ብቻ አንድ አልጋ በፍቅር መጋራትንም ይጠይቃል እነዚህ አንድ አልጋ ላይ መተኛት ቀርቶ አንድ ቀን እንኳን ስለትዳራቸው የምር ማውራት የማይችሉ እንኳን አንሶላ በፍቅር ሊጋፈፉ ሀገር ከነጥላቻቸው መጋራት የማይችሉም ጉዶች ናቸው ዛሬ እንደምናየው የገበሬን ሰሃንና ጭብጦ የሚዘርፉ እሱ አይደለም የበለጠ የሚገርመው በዘረፉት ሰሃን የሚባሉ ገራሚ ፍጥረቶች መሆናቸው ነው በሌላም በኩል ከተጋቢዎቹ ባልተናነሰ ይህንን ጋብቻ የሚጠየፉ የሚመስሉት ናቸው ሐሳባችን የተለያየ ነው ባላንጣንን ቢሉንም በግብር ግን ከነሱም በባሰ ጋብቻቸው እንዲያፈራ የሚዋደቁ አጃቢዎች ናቸው ባልደረሱበትም ጭምር ወዶ ገብ ተዋጊዎቻቸው። የዚህ ጋብቻ ቀዳሽና ሽማግሌ ማን እንደሆነ ዘንግታችሁ ዛሬ የሚነገረው ሀቅ በምድር ላይ ሆኖ የማያውቅ ተአምር መስሏችሁ የመጠየቂያ አፋታ እንኳን አጣችሁ ይህንን እርኩስ ጋብቻ ላጀባችሁ ተላላቆች ጭምር አንድ ተጨባጭነት ልጨምር ወደ ወሎ ግንባር ጎራ ያለ ሰው ወይንም ወዳጅ ዘመድ ጋር ደውሉና አረጋግጡ ትግርኛ ቋንቋ ፈጽሞ መናገር የማይችሉ ሌሎች ኢትዮጵያውያን ተዋጊዎች አብረው ነው የሚዋጉን ዛሬም የነዚህን ጋብቻ አዲስ ሊያራግቡ ፍሬ እንደሚያፈራ አድርገው ሊያቀርቡት የሚሞክሩ እነዚሁ የነፍስ አባቶቻቸውና እነሱ የሚዘውሯቸው ሚዲያዎቻቸው መሆናቸውን አስምሩበት አይደለም እጃቸውን ይዞ መምራት ቀርቶ እግራቸውንም የሚይዙትና የሚያዙት እነሱ ናቸው ስለዚህ ስለጋብቻው ከማውራት ከመደነቅ ፈረስ ይዞ ለማጀብና እንደ ፈረስ ለመጋለብም ከመዘጋጀት የማይተኙበትንና የማይደርሱበትን አልጋ በየቤታችሁ ከማዘገጃጀታችሁ በፊት የምንና የማን ጋብቻ የመቼ እንዴት ሆኖ ብሎ መጠየቅ ራስን ማዳን ነው ጋብቻው የኛ ያልሆኑ ባዕዶች የባረኩት ባዕድነትን የተጫነ የባድን የጋብቻ ባህል ጭምር የወረሰ ለወጡበት ህዝብም ባድ የሆኑ ተጋቢዎች ጋብቻ ነው ከነፍስ አባቶቻቸው በአድነት በተጨማሪም አጃቢዎቻቸውና ፈረሶቻቸውም ማንነታቸውን የካዱ ከማበረሰባቸው በተቃራኒ የተሰለፉም ናቸው ኢትዮጵያና የኢትዮጵያ ምድር ደግሞ እንደላልለው እርኩስና አውሪያዊ ጋብቻ እንዲበቅል የሚፈቅድ መሬት የላትም ኖሯትም አያውቅም ይህንን ጋላቢዎቻችሁንና የባረኳችሁ ባዕዳኑም አሳምረው ያውቁታል ያው እንዳልኩት አላማቸው ፍሬያችሁን ማየት ሳይሆን ርግጫችሁን የሚፈልጉት ቅዱስን ኢትዮጵያዊ ጋብቻ በርኩሱ ማፍረስ እንደማይቻል እርግጥ ነው በተረፈ ከኢትዮጵያና ጥቂት ትግስ ካላቸው አንዱ መሆን ብቻ በጣም በጥቂት ጊዜ ውስጥ በጋብቻው ቀብር ላይ ለመታደም ያበቃል ስላለች ማሜ ገና ያኔ ወሎ ገባን ብለው ጋብቻቸውን አስምረው ከሚሴ መጣንልሽ ሲሉ የጻፋ ጽሁፍ ልክ እንዳሁን አይንሽ ላይ ቁልጭ አላለችም አየሽ አይደል ደግሞ ስለ ትግላቸው ሲነግሩሽስ መልከ ጥፉን በስም ይደግፉ ነው እኮ የሚያስብሉሽ ሁለቱም ሲያውሩልሽ ሲያንቆለጳጳሱት ፍርስርስ የሚያደርጉትን ነቃዮችን ታገኛቸዋለሽ ምንድን ነው ትግላችሁ ስትያቸው አብይ ለመጣል ለመንቀል ነው ይልሻል ወድቀው ለመጣል ሲታገሉ አይደንቅሽም ይየጉድ ሀገር እነዚህ የወያኔ ቡችሎች ወያኔ ተጫውታባቸው ጥላቸው መልሳ ስታነሳቸው ያመኗት ጉዶች እስቲ ግን እዚህች ጋር ሳይበቅሉ የመከኑት ንቅሎች ብለን ስምናውጣላቸው ከነሱ ቀድሞ ሰውየው የተከሉ አቮካዶ እኮ በሰለ የነቃይና የተካይ የተካይን አይ መክሸፍ እናጅሬ ጅር ቆይ ግን አብይን ነው የአብይን ፖስተር ነው የምትጥሉት አለቃቹን አባሮ ከናንተ እኩል ያደረገውን ሰውዬና መንግሥት በሕይወቷ በህይወቷ ገላ በሞቷ ባሪያ ያደረገቻችሁን ጉድ በረሃ ያወረደውን ጀግና እየደጋገመች አፈር በልታ በአደባባይ መሳቂያ ያደረገቻችሁን ጉድ አፈር ያበላትን ሰውዬ ከወደቃችሁበት ሳትነሱ ዛሬ ላይ አብይን ለመጣል ነው የምንታገለው ስትሉኝ ገና የትግል ሀሁ ላይ ያልደረሳችሁ ጨቅላ ዋርካ ነቅናቂ ሆናችሁ ትዝ ትዝ ትሉኛላችሁ ንቅሎቹና ነቃዮቹ መቆሚያና መሰረት የሌላቸው። ንቅናቄዎች አቤቢት እንደው የነዚህ ጉዶች ነገር አያበቃም አይደል ፈገግም መረርም ቆጣም እንዲህ በጥቂቱ መረመር ናቸው። ያው የወላድ አንጀት አይደል ላምሳት ወለደች እንዳት ፈጃት ምን እንዳትለው ልጅ ሆነባት ይላደል ያገር ሰው ይኸውልሽ የተካይና የነቃይ ንጽጽር እንዲህም ይቃኛል እንዲህም እንመለከተዋለን ለማንኛውም እኔም አንቺም ቀድመን ነቅተናል ስለዚህ አራዳ ላራዳ መጭሸዋ ወድና ብለናቸው በሂፓፕ ድምጽ እንሰነባበታ ታዲያ ስንሰናበት የኔና የናንተ ሀገር ልማዷ ታሸንፋለች ብለን ነዋ። አበቃው ውድ የአሳብ ሜዳ ታዳሚዎቻችን ቸርቆዩን